ሰላም ጤና ስጥልን ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ አለሁኝ፣ እግዚአብሔር ይመስገን። ሁሉ ሰላም፣ ሁሉ መልካም ነው። ከእናንተም ሰላም እንደሆነ ተስፋ አለኝ። የእናንተም የሰላማችሁ በያላችሁበት የእግዚአብሔር ሰላም፣ የእግዚአብሔር ፍቅር፣ የእግዚአብሔር አንድነት፣ የእግዚአብሔር ምሕረት ብዝት ይበልላችሁ እያልኩኝ ዛሬ በአዲስ ቪዲዮ መጥቻለሁ። ዛሬ ደግሞ ምግብ ምስር ወጥ ልሰራ አስቤያለሁ ማለት ነው። ያው ምስር ወጥ አሰራር እንግዲህ ማንም የማያውቅ አለ ብዬ ሳይሆን እኔም ከምሰራው አብረን እንስራ አብረን እንጋራ ብዬ ነው። እንግዲህ አብራችሁኝ እንደምታግዙኝ ተስፋ አለኝ ብዬ ነው የመጣሁት እንጂ ምስር ወጥ አሰራር እንግዲህ ማንም ያውቃል ማለት አይደለም። እዚህ ጋር አሁን የምፈልጋቸውን ግብዓቶች በአጭሩ ነው መስራት የምፈልገው። እናም ደግሞ በአጭር ጊዜ ውስጥ መስራት የምፈልጋቸውን ነገሮችን እዚህ ጋር አዘጋጅቻለሁ። እንግዲህ እዚህ ጋር ይሄው እንደምታዩት ሁለት ቲማቲም አዘጋጅቻለሁ። እዚህ ጋር ደግሞ ሶስት ሽንኩርት የምፈልገውን አህል፣ እናንተ የምትፈልጉትን አህል ማዘጋጀት ትችላላችሁ። እዚህ ጋር ደግሞ ሶስት ማንኪያ በርበሬ አዘጋጅቻለሁ። እዚህ ጋር ጨው ነው ያዘጋጀሁት። እዚህ ጋር ደግሞ ምስሩን ሰርቼ ስጨርስ እንትን ኮረሪማ፣ የተፈጨ ኮረሪማ ነው፣ ያው ከኢትዮጵያ ነው ይዤ የመጣሁት። እንግዲህ እዚህ ጋር ደግሞ ነጭ ሽንኩርት ነው ያዘጋጀሁት። እዚህ ጋር ምስሩን ራሱን አዘጋጅቸዋለሁ ማለት ነው። ይሄንን ያዘጋጀሁት እንግዲህ ቲማቲሙን ከትፌ የማደርግበት ነው ማስቀመጥበት ነው ማለት ነው። እዚህ ጋር ደግሞ ይሄው ብረት ድስቱን አዘጋጅቻለሁ። ምን ምን እንደሚያስፈልገኝ ደግሞ ያው በሂደት እናየዋለን ማለት ነው። ግን ለዛሬ ይዤላችሁ የመጣሁት ምስር ወጥ አብረን እንደምንሰራ ነው። ዘይትም ያስፈልገኛል። ዘይት ደግሞ እኔ የምፈልገውን አህል ነው የምጨምረው ማለት ነው። ይሄን አህል ልለው አልችልም። ያው የምፈልጋቸውን አህል ነው መጨመር የምችለው እና እንግዲህ አብራችሁኝ እንደምትሆኑ ተስፋ አለኝ። አሁን እኔ እዚህ ጋር ያዘጋጀሁትን ነገር ሽንኩርቱንም ቲማቲሙንም ከታትፌ እመጣለሁኝ። ከታትፌ እየከተፍኩኝ ከምሰራው ቪዲዮ ከሚረዝም እኔ ከታተፌ አዘገጃጅቼ ደግሞ ተመልሼ እመጣለሁ። እንግዲህ አብራችሁኝ ኑ። ዛሬ ምስር ወጥ አብረን እንሰራለን። እሺ ወገኖቼ፣ ይሄው አሁን እንግዲህ በእንደዚህ አይነት እንትን አዘገጃጅቼዋለሁ። ሽንኩርቴንም ይሄው እዚህ ጋር ከትፌ ያለሁኝ ከትፌ አዘገጃጅቼዋለሁ። ያው ሰዓት እንዳይፈጅ ነው። ይሄው እዚህ ጋርም ደግሞ እንትኑን ቲማቲሙን ከታተፌ ጨርሻለሁ። ይሄው እዚህ ጋርም ደግሞ ነጭ ሽንኩርቱን ወቅጨዋለሁ ማለት ነው። እንግዲህ አዘጋጅቼ ነው የመጣሁት አሁን እዚህ ጋር ድስቱንም ዶኩሸዋለውኝ። አሁን ሽንኩርቴን እጨምራለውኝ። ሽንኩርቴን እጨምርና እንትን ሽንኩርቱ እስኪበስልልኝ ደግሞ አብረን እንሆናለን ማለት ነው። ምን ምን እንደምጨምርበት ምን ምን እንዳዘጋጀው ያው ነግሬያችኋለሁ። ምን ምን እንደማደርግበት አብረን እንሆናለን። እንግዲህ አብራችሁኝ ቆዩ የምወዳችሁ። እሺ ውዶችዬ፣ አሁን ይሄው እንግዲህ እዚህ ጋር አዘጋጃጅቸዋለሁ። ሽንኩርቴን እዚህ ጋር እንዲበስልልኝ እንትን እለዋለሁ ማለት ነው። ሽንኩርቱን ጨመርኩኛል። ትንሽዬ ሽንኩርት፣ ትንሽዬ ጨው ሽንኩርቱን እንዲያባስልልኝ እጨምርለታለሁ ማለት ነው። ትንሽዬ እንትን ነስነስ አደርግበታለሁ። ሽንኩርቱ ቶሎ ይበስላል፣ የመብሰል ባህሪ ይኖረዋል ማለት ነው። እና እንግዲህ አብራችሁኝ የሆናችሁ እስከ መጨረሻው ድረስ ምን እንዳደረግኩኝ አብረን እንደምንሆን ተስፋ አለኝ እላለሁ። አብራችሁኝ ቆዩ። ሽንኩርቴ እስኪበስል ድረስ እንግዲህ እንትንልና ቲማቲሙን በምጨምር ሰዓት እመጣለሁኝ። አብራችሁኝ ቆዩ። እሺ ውዶችዬ፣ ያው ቲማቲሙን እየጨመርኩ በመሀል ስልክ ገብቶ ነው እንትን ያለ ማለት ነው የተቋረጠው። አሁን እኔ ቲማቲሙን ጨመርኩኝ። ቲማቲሙን አንድ ላይ ደግሞ ከሽንኩርቱ ጋር አንድ ላይ ይበስላል ማለት ነው። ከዛ ቲማቲሙና ሽንኩርቱ አንድ ላይ ከበሰለልኝ በኋላ ተመልሰን እንገናኛለን። ከዛ ቲማቲሙና ሽንኩርቱ ሲበስል ደግሞ እሱን ከጨረስኩኝ በኋላ ደግሞ አብስዬ ስመለስ ደግሞ ዘይትና በርበሬ ጨምራለሁኝ። ከዛ አብረን ሂደቱን ያለውን ሁኔታ አብረን እናያለን ማለት ነው። ውዶችዬ አብራችሁኝ እንደምትሆኑ ተስፋ አለኝ። እሺ ውዶችዬ፣ ይሄው እንግዲህ አሁን ቲማቲሙን አብስያለሁኝ። አሁን በርበሬና ዘይት ጨምራለሁ ማለት ነው። ዘይት የምፈልገውን አህል ነው የምጨምረው። ያው ነገ ጾም ስለሆነ በጾም ሰዓት እንግዲህ በዘይት ነው የምንሰራው። ዛሬ በምሽት ነው እየሰራው ያለሁት እንግዲህ አጋጣሚ ስላገኘው ማለት ነው። ዘይቱን ጨምር ያለውኝ ከዛ አሁን እንትን እጨምራለሁ። እሺ ውዶችዬ፣ አሁን ደግሞ በርበሬ ጨምራለውኝ ማለት ነው። ያዘጋጀሁትን በርበሬ ጨምራለሁ።
ከዛን አንድ ላይ ማቅላላት ጀምራለሁ ማለት ነው። እንግዲህ አብረን እንሰራዋለን አብረን እንኑላለውኝ አብራችሁኝ ሁኑ። አቅላላዋለውኝ በቃ ባለው ሁኔታ ሁሉ አብረን እንሆናለን። ዛሬ ምስር ወጥ እንግዲህ ከስንት ጊዜ ምስር ወጥ ለመስራት መጥቻለሁኝ። ያው ቁሌቱን አብረን እናቅላላለን። ባለው ነገር በሙሉ አብረን እንሆናለን። እያቅላላው ነኝ። ከዛ በርበሬው እንዳያቃጥል ስንበላ እንዳያቃጥለን እሽት እናረገዋለን ማለት ነው። በርበሬና እንትኑን እሽት አድርገን እናሸዋለን ከዘይቱ ጋራ። አይገርማችሁም? ዘይት አበዛው ይልበል እንዴ? ብዙ ዘይት እኮ ጥሩ አይደለም፣ ይሄን ታውቃላችሁ። እና እንደዚህ እያደረግኩኝ እያቁላላው ነው። ያው ቁሌቱን አብረን እየሰራን ነው። እንግዲህ በሚቀጥለው ደግሞ ምንድነው የምጨምረው? ነጭ ሽንኩርቱን እንትንላለውኝ ማለት ነው። ልክ ቁሌቱ በሰለ ሲልልኝ አሸዋለውኝ። ያው መታሸት ይፈልጋል በርበሬ። በነገራችን ላይ ይሄን የሚያጣ የለም፣ ሁላችንም እናውቃለን። በርበሬውን በደንብ ሽት አድርጌ ከጨረስኩኝ በኋላ ከዛ ምን አደርጋለሁኝ? ይሄው እንደምታዩት እያሸሁት ነው። ያዘጋጀዋቸውን ግብአቶች ጨማምሬያለሁ። አሁን የሚቀሩኝ እንግዲህ የተወሰኑ ነገሮች ናቸው። የሚቀረኝ ነጭ ሽንኩርትና ምስሩ ነው። ያው ምስሩንም አብረን ነው እንግዲህ የምንሰራው። እስከ መጨረሻው ፍጻሜው እንግዲህ አብራችሁኝ እንደምትሆኑ በጥሞና ጠይቃለሁኝ። ቁሌቴን አብስዬ አቁላልቼ ጨርሼ በርበሬውን እሽት አድርጌ ያው ሰዓት እንዳይፈጅብኝ አሽቼ ጨራርሼ ደግሞ ነጭ ሽንኩርትና እንትን ስጨምር ደግሞ ምስር ስጨምር ደግሞ እንገናኛለን ውዶችዬ። አብራችሁኝ እንደምትሆኑ ተስፋ አለኝ። እሺ ወገኖቼ እንግዲህ ይሄው በእንደዚህ አይነቱ ቁሌቱን ጨራርሼ መጥቻለሁኝ። አቁላልቼ ጨርሻለሁ። በጣም ብስል ብሏል ቲማቲሙ። አሁን ምንድን ነው የምጨምረው? በዚህ ላይ ያዘጋጀሁትን እንትን ምስሩን ነው የምጨምረው ማለት ነው። ምስሩን እጨምርና እንትን እለዋለሁ፣ በቃ አብሬ ያሸዋለሁኝ። ያው ነጭ ሽንኩርት በነገራችን ላይ አብሮ ማቅላላቱ ጣሙ ይሄዳል ማለት ነው። ያው እኔ እንደማውቀው ነው እንደምሰራው፣ አብሮ ማቅላላቱ ጣሙ ይሄድብናልና አሁን እኔ ምንድን ነው የማደርገው ይሄንን እንትኑን ምስሩን አብሬ ከቁሌቱ ጋራ ትንሽ ትንሽ ውሃ ጠብ እያደረግኩኝ እንትን እለዋለሁ አሸዋለሁ ማለት ነው። ከዛ እሽት እያደረግኩት እያበሰልኩት እንትን እለዋለሁ እሰራዋለሁ። አሁን እንደዚህ በቁሌቱ እሽት እያደረግኩ እንትን እያደረግኩኝ ከዛ ደግሞ ትንሽ ውሃ ጠብ እያደረግኩ ያው ድስቱ እንዳይዝ ማለት ነው። እናም ደግሞ እንደዚህ እንትን እንዳይልብኝ አሁን አብሮ ይታሻል ማለት ነው። ምንም እንትን የለውም። ያ እንግዲህ ይሄንን በመሰለ እየሰራን ያለ ነው፣ አብረን ነው ያለ ነው። አብራችሁኝ እንደምትሆኑ እስከ መጨረሻው ምን አይነት ወጥ እንግዲህ እንደምንሰራ ያው ደስ የሚልና ጣዕም ያለው የሚጣፍጥ ሽታው ራሱ ቁሌቱ ራሱ ሽታው በስማም ቤቱ ራሱ አይለቅም። አሁን ታያላችሁ እና ይሄንን ይመስላል። ስላለን ቆይታ ደግሞ አብራችሁኝ እስከ መጨረሻ እንደምትሆኑ ተስፋ አለኝ። ያው አሁን እንትኑንና ምስሩንና ቁሌቱን ነው እያሸው ያለሁት እና ግን በነገራችን ላይ ቁሌቱንና ምስሩን ብቻውን ለማሸት አልችልም። ትንሽ ውሃ ጠብ እዚህ ጋር እያሞኩኝ ነው። ውሃ ትንሽ ውሃ ጠብ እያረኩኝ አማስለዋለሁ ማለት ነው። በትንሹ በቃ እንደዚህ እንዲታሽ ነው። እንዲታሽልኝ ማለት ነው። ከዛ በኋላ ውሃ ጠብ እያደረግኩኝ ስራዬን እቀጥላለሁ እና አብረን እንቆያለን ባለን ሁኔታ በሙሉ። ዛሬ እንግዲህ በማታ ነው እየቀረጽኩ ያለሁት። እንግዲህ አብረን እንሆናለን ማለት ነው። ድምጼ ይሰማችኋል ብዬ ተስፋ አደርጋለሁ። ትንሽዬ ውሃ ጠብ እያደረግኩኝ
ምስሩ እንትን እንዳይልብኝ አሰዋለሁ ማለት ነው አብሬ ከቆሌቱ ጋር። ከዛ አሁን ትንሽ ቆይና ደግሞ ምን እጨምራለሁ እንትን እጨምራለሁ ነጭ ሽንኩርቱን አብሬ አቁላለዋለሁ ከምስሩ ጋራ። እዚህ ጋር ያዘጋጀሁት ነጭ ሽንኩርት አለ እሱን እጨምራለሁ አብሮ እንዲቁላላ። ያቹ ይሄንን አብሬ አንድ ላይ እሽት አደርገዋለሁ ማለት ነው። ያ ነጭ ሽንኩርቱ ጣሙን እንትን ይላል አብሮ ከበሰለ ጣም አይኖረውም። አሁን ግን ከምስሩ ጋር አንድ ላይ እሽት አደርገዋለሁ። አብራችሁኝ ሁኑ። ዛሬ የሚጣፍጥ ምስር ወጥ ነው ምን በላው አሉ እንግዲህ እና ይሄንን አንድ ላይ እሽት አድርጌ ደግሞ ትንሽ ውሃ ጠብ እያደረኩኝ እያሸው ትንሽ ውሃ ጠብ እያደረኩ እያሸው ደግሞ እመለሳለሁኝ ማለት ነው። ከዛ መጨረሻውን ይዤ እመጣላችሁ። አሁን በእንደዚህ አይነት ሆኖኝ ያለሁት ከዚህ ቀጥሎ ደግሞ ያለውን እስከ መጨረሻ ያለውን አብረን እናያለን። አብራችሁኝ ቆዩ። እሺ ውዶችዬ፣ አሁን ያው ትንሽዬ ውሃ ጠብ እያደረኩኝ እንትን አሸዋለሁ ብያችኋለሁ። አሁን ምን ላይ እንደደረስኩኝ እንግዲህ አሳያችኋለሁ። አይው አሁን ውሃ ጠብ እያደረኩኝ እያሸሁት እዚህ ላይ ደርሻለሁ። እዚህ ላይ ደርሷል ማለት ነው። አሁን ውሃ በደንብ ጠገብ አድርጌ ትንሽዬ ማለት ነው ጨምራለሁ ለየት እንትን እንዲለው። ከዛ በስሎ በመጨረሻው ሰዓት ደግሞ እንግዲህ እንትንላለን እናየዋለን ምን ላይ እንደደረሰ ማለት ነው። አያችሁ አሁን እዚህ ላይ ደርሻለሁ። ውሃ ጠብ ጠብ እያደረግኩኝ እንትን ብያለሁ ማለት ነው። እስካሁን ድረስ እዚህ ላይ እንደዚህ አድርጌዋለሁ። ከዛ መጨረሻ ላይ ግን አሁን ውሃ በደንብ ትንሽ ጨምርና ከዛ ምንድን ነው የምጨምረው ጨውና ቅመሙን ጨማምሬ በማጠፋበት ሰዓት ያኔ ጨርሼ በጋዙን በመዘጋበት ሰዓት ሲሊንደሩን በመዘጋበት ሰዓት ደግሞ እንደምንገናኝ ተስፋለኝ። እንግዲህ እንደምትወዱት ተስፋለኝ። እስከ መጨረሻው አብራችሁኝ ቆዩ። ለቻናሌ አዲስ የሆናችሁ ላይክ፣ ሰብስክራይብ እያደረጋችሁ ወደ ቻናሌ እንደምትቀላቀሉ ተስፋለኝ። እንግዲህ ቤተሰቦቼም ደግሞ ሼር ላይክ እያደረጋችሁ በስራዬ ሁሉ የምትተባበሩኝና ከስራዬ ጋራ አብራችሁኝ የምትቆዩ ሁሉ ከልብ አመሰግናለሁ። አሁንም የእናንተ ትብብር አይለየኝ እላለሁኝ። በመጨረሻው ሰዓት እንገናኛለን። እስከዛው ድረስ እንግዲህ መልካም ቆይታ። እሺ ወገኖቼ፣ በመጨረሻው ሰዓት መጥቻለሁ። እንግዲህ አሁን ማጠቃለያ ላይ ነኝ ያለሁት። አብራችሁኝ ሆናችሁ ስለተከታተላችሁኝ እንግዲህ ከልብ እያመሰግንኩኝ፣ ያው ማጠቃለያዬን ጨውና ቅመሜን ጨማምሬ አጠፋለሁ ማለት ነው። ይሄው እንግዲህ ይሄንን የመሰለ ሰርቻለሁኝ። አሁን ምንድን ነው የምጨምረው? እዚህ ጋር ጨውና እንትን ኮረሪማ፣ የተፈጨ ኮረሪማ ከኢትዮጵያ የመጣ ነው እንግዲህ ይዤ የመጣሁት ነው። ይሄው በእንደዚህ አይነት መልኩ ሰርቼዋለሁ። አሁን ጨውና ኮረሪማውን ጨማምሬ አሁን ማውጫው ሰዓት ነው ማለት ነው። በቃ ጨርሻለሁኝ፣ ጨራርሻለሁ ማለት ነው። አያችሁ፣ ይሄው በዚህ አይነት መልኩ ጨርሰናል ማለት ነው። እንግዲህ አብራችሁኝ ሆናችሁ ከመጀመሪያው ጀምራችሁ አብራችሁኝ ሆናችሁ ስለተከታተላችሁኝ ከልብ እያመሰገንኩኝ ለዛሬ ያለኝ ቆይታ እንግዲህ ይሄንን ይመስላል። ይሄው ወጡም ይሄን መስሏል። ይሄው እንዳያችሁት እንግዲህ ምስር ወጥ መስራት የማይችል የለም አይባልም። ግን ያው እኔ አብሬያችሁ ለመስራት ስለፈለግኩ ነው ከእናንተ ጋር የመጣሁት እና እንግዲህ ይሄንን በመሰለ ጨራርሻለሁ እኔም አሁን በቃ ትንሽዬ ጨውን እስኪስማማልኝ ጠብቅና ጋዙን አጠፋዋለሁ፣ ሲሊንደሩን አጠፋለሁ ማለት ነው። እኔ ግን ለዛሬ ያለኝ ቆይታ ይሄንን ይመስላል። ይሄው እንዳያችሁት እንግዲህ ምስር ወጤ በእንደዚህ አይነት አልቃለች ማለት ነው። እንግዲህ የተባረከ የተቀደሰ ያድርግልን። ለምንሰራው ነገር ደግሞ ሁላችንም መልካምን ነገር ሰርተን መልካሙን ይዘን እንደምንመጣ ያድርገን ፈጣሪ። ያው በኢትዮጵያ ስንኖር ካለን አንጻር እንትን እንላለን። እዚህ ደግሞ እንግዲህ ያው የበርበሬውን ነገር ደግሞ እንዳትጠይቁኝ ማለት ነው። እና ግን ለዛሬ ያለኝ ቆይታ ይሄንን ይመስላል። ዛሬ ይሄንን በመሰለ ወጤንም ጨርሻለሁ።
አሁን የውጭ እሳቱንም አጥፍቼዋለሁ ማለት ነው። ከስሩ ይሄንን ይመስላል። ይሄው እንዳያችሁት ነው እንግዲህ ጨረስኩኝ ማለት ነው። ምስር ወጤ በእንደዚህ አይነት በኩል አለቀ ይባላል። አያችሁ፣ ይሄው ይሄንን በመሰለ ወጥ አለቀ። በርበሬውን እንዳትጠይቁኝ። ያው እንግዲህ እንትን ከዚህ በርበሬ ብዙ ጊዜ ስለማናገኝ እንትን ቀለል አድርገን ነው የምንጠቀመው በርበሬውን። የዛሬ ቆይታ ይህንን ይመስላል። መልካሙን ሁሉ ተመኘው። ወዳችኋለሁ፣ አክብራችኋለሁ። በአገራችን ሰላም፣ ምድራችን ሁሉ ሰላሙን ያብዛልን መድኃኒዓለም። ሁላችሁንም ፈጣሪ ይጠብቃችሁ። እግዚአብሔር አምላክ ደግሞ አገራችን ሰላም አድርጎ የተራበውን አብልቶ የተጠማውን አጠጥቶ በሰላምና በጤና እኛም ወደ አገራችን ገብተን እንድንኖር ያብቃን እላለሁ። ላለን ቆይታ ሁሉ ሰላሙን ሁሉ ተመኘው። ባይ ባይ።